ቱርክ ዓለምን የቀደመችባቸው አምስት አዳዲስ መሳሪያዎች። የቱርክ መከላከያ ኢንዱስትሪዎች ከቅርብ ጊዜያት ወዲህ የዓለም ዜናዎችን እየሳቡ ይገኛሉ። ከዚህ በስተጀርባም መሰረታዊ የሚባሉ ምክንያቶች አሉ። አንደኛው የሀገር ውስጥ የመከላከያ ኢንዱስትሪ ዘርፍ ለበለጠ እድገት ክፍት መሆኑ ሲሆን፣ ሁለተኛው ደግሞ በጦርነት ላይ ብቃትና አቅማቸው የተረጋገጡ ምርቶች በብዛት እየተመረቱ መውጣታቸው ነው። በተለይም የቱርክ ድሮኖች በዩክሬን ሩሲያ ጦርነት ላይ ያላቸውን ልዩ ብቃትና ተፈላጊነት በማሳየታቸው አሁን ባደጉትም ገና በማደግ ላይ ባሉ ሀገራትም ዝናቸውን አግኝቷል። ከእነዚህ በተጨማሪ አምስት ቱርኮች እጅግ የሚመኩበትና በዓለም ዙሪያ የመሳሪያ ንግድ ተሳትፎ ውስጥ ስማቸውን ያጎላላቸው የረቀቁ መሳሪያዎችን እየተመለከትን የቱርክን የመከላከያ አቅም ልዩ ብቃት እንፈትሻለን። ሰላም እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ክቡራን ወዳጆች፣ መረጃችንን በላይክና ቤተሰብ የሚያደርጋችሁን ምልክቶች በመጫን ሰሞነኛችንን መረጃችንን ሳያመልጠን እንቋደስ እያልን እንቀጥል። የቱርኪያ የመሳሪያ ኢንዱስትሪ መሪ ኩባንያዎች ታክቲካል ሚኒ ሰው አልባ የአየር ላይ ተሽከርካሪዎች ወይም ዩኤቪስ፣ ኤስቲኤም የሮኬትና የሚሳኤል ማምረቻ ኩባንያ የሆነው ሮኬትሳን፣ ስማርት ሎይትሪንግ ጥይት መሰል ታላላቅ ቱርክ ሰራሽ መሳሪያዎች በቅርቡ ለአውደ ርዕይ ቀርበው ነበር። እነዚህ ቱርክ ሰራሽ መሳሪያዎች በቀላሉ ተንቀሳቃሽ፣ በቋሚ መሬት ላይና በባህር ላይ የሚጠመዱ ራዳርና መገናኛ ዘዴዎችን በቀላሉ የታጠቁ እንዲሁም እንደ ትዕዛዝ መስጫ ማዕከልነት በማገልገል ደግሞ ወሳኝ ናቸው የተባሉ የዓለም መሳሪያ አዋቂዎች የመሰከሩላቸው ምርቶችን በብዛትና በጥራት ማምረት ጀምረዋል። ቱርክ ከምትመካባቸውና በራሷ ልዩ አቅም ያላቸው ባለሙያዎቿ የሰራችው GIDS ኢንተለጀንት ዲፌንስ ሲስተም ነው። ይህ በተሳቢ ተሽከርካሪ ላይ የሚጫን ራዳር ኤሌክትሮ ኦፕቲክ የተባለ ሲስተምን ከሃይድሮጂን ጋር በማዋሃድ ማስጀመሪያና ማገናኛ ያለው ልዩ የቱርክ ሳይንቲስቶች ውጤት ነው። ሙሉ ሶፍትዌሩ በራሳቸው የተሰራ ሲሆን ኢላማዎችን አስሶ ማግኘት፣ መመርመርና መከታተል የመሳሰሉ ወሳኝ ወታደራዊ እንቅስቃሴዎችን የሚያሳውቁ ዲፌንስ ሲስተም ናቸው። ጥይቶችን ለመከላከያ ከማስጀመር እስከ ሰው አልባ አውሮፕላኖችን የማንቀሳቀስ ስራዎችን በዚህ ሲስተም መስራት ይቻላል። በዚህም ይህ ልዩ ሲስተም ከኢላማ መለየት እስከ መከላከል የደረሰ የተቀናጀ አገልግሎቶችን የሚሰጥ ልዩ የመከላከያና የማጥቂያ መንገድ ነው። ሌላኛው የቱርኪያ ስሪትና በዓለም ላይ ቀና ብላ እንድትሄድ ያደረጋት ልዩ የጦር ሜዳ አቅሟ 4x4 አርሞርድ ቬሂክል ወይም ሙሉ አደገኛ መሳሪያዎችን የታጠቀ ምንም የማይበሳው ተሽከርካሪ ነው። በከፍተኛ የመሬት ላይ ተሽከርካሪዎች አምራች ኑሮል ማኪ የተሰራው 4x4 ታክቲካል ተሽከርካሪ በ2017 በዓለም አቀፍ የመከላከያ ኢንዱስትሪዎች ትርኢት ላይ ነበር ለመጀመሪያ ጊዜ የታየው። ከዚህ ትዕይንት በኋላ በበርካታ ሀገሮች ተፈላጊ መሆን ችሎ ኩባንያውም በስፋት እያመረተው ይገኛል። ለመጀመሪያ ጊዜ ከቱርክ ውጪ በአፍሪካ የታየው ቻድ ነበር። የቻድ መንግስት ገዝቶት በዋና ከተማው ላይ አሳየው። 4x4 የእግር ኳስ አሰላለፍ የሚመስል ስም ያለው የተባበሩት መንግስታት ያስቀመጠውን መስፈርት ከማሟላትም በላይ አልፎ ያሳየው ብረት ለበስ ተሽከርካሪ በአንካራ ጎዳናዎች ላይ አልፎ አልፎ ችግር ሲኖር ብቅ በማለት ራሱን ያሳያል። ይህ የቱርኪያ ስሪት ዮርክ 4x4 ብረት ለበስ ተሽከርካሪ ታክቲካል የሚባል ጎማም የተገጠመለት ነው። የተለያዩ ዘመናዊ ፋሲሊቲዎች የተገጠመለት ዮሩክ 4x4 ገና የፈተና የምርት ስራዎቹ ወቅት ነበር ከበርካታ ሀገሮች የይሰራልን ጥያቄ ኩባንያው ያስተናገደው። ዮሩክ 4x4 ተከታታይ የምርት ዝግጅት ሂደት ላይ ባለ ሰዓት እንኳን የኤክስፖርት ውል ተፈራርሟል። ኩባንያው በአጭር ጊዜ ውስጥ ከአራት ሀገራት ጋር ውል የተፈራረመ ሲሆን ለመጀመሪያ ጊዜ ወደ ቻድ ነበር የተላከው። ለደህንነት ኃይሎችና ለውትድርና ክፍሎች እየተነደፈ
የሩክ አራት በአራት ለተጠቃሚዎች ከፍተኛውን የመንቀሳቀስና የደህንነት ዋስትናን የሚሰጥ ነው። ከባለስቲክና የእጅ ቦምቦች አደጋ መትረፍ ይቻላል። ፈንጂ ላይም ቢወጣ በውስጡ ያሉ ወታደሮች ከመጎዳት ነፃ ናቸው። በዚህ ላይ እንደ አሰሪው ፍላጎት የሚጨመሩ ልዩ ትዕዛዞችንም ማስተናገድ ይችላል። ኩባንያው ከ1500 በላይ የተለያዩ ሞዴሎች ያላቸው የታጠቁ ተሽከርካሪዎችን የያዘ ሲሆን በጦር ሜዳ ውስጥ ግልጋሎት ከሚሰጡ እስከ ሁከትና ብጥብጥን ለማረጋጋት ተብለው የተነደፉ ተሽከርካሪዎች አሉት። እነዚህ ልዩ አቅም ያላቸው የታጠቁ ተሽከርካሪዎችን ወይም ምርቶችን የሚጠቀሙ ሀገሮች ኳታር፣ ኩዌት፣ ሃንጋሪ፣ ቺሊ፣ ኡዝቤኪስታንና ሴኔጋል ይጠቀሳሉ። ኩባንያው በዚህ ዓመት የመጀመሪያውን የአውሮፓ ገበያውን ማለትም ለኔቶ አባል ሀገራት ለሃንጋሪ በመሸጥ ጅማሮውን አሳይቷል። ቱርክ ያላትን የጦር የበላይነት ወደ ቀደመ ክብሯ ለመመለስ ቆርጣ የተነሳችው በምድር ብቻ ሳይሆን በሰማይ ወይም በአየር ኃይሏም ጭምር ነው። እዚህ ጋር ደግሞ ሌላኛው ተጠቃሹ የቱርኪ ተዋጊ ጀት ነው። TITFX ይሰኛል። ይህ የወደፊቱ ትውልድ የተባለለት ተዋጊ ጀት ከፎቶታይፕ ወደ ሙከራ የገባው በቅርብ ዓመታት ውስጥ ነው። በሚቀጥለው ዓመትም እንደምን ያለ እንደሆነ እንደሚለቀቅ ተገልጿል። በቱርክ ኤሮስፔስ ኢንዱስትሪዎች ወይም TAI ሲስተሞች እንደ ንዑስ ተቋራጭ በልማት ውስጥ ያለው ባለስውር መንታ ሞተር ተዋጊ ጀት F-16 ተዋጊ ተክቶ ወደ ውጪ ሀገራት ሳይቀር ለመላክ ታቅዶ እየተሰራ ነው። እንደ አውሮፓውያን አቆጣጠር በታህሳስ 15 ቀን 2010 የቱርክ የመከላከያ ኢንዱስትሪ ስራ አስፈጻሚ ኮሚቴ የቱርክን F-16 እና F-35 የሚተካ እንዲሁም የጦር መርከቦችን ብሎም ሌሎች አስፈላጊ ንብረቶች የሚያንቀሳቅስ ብሔራዊ ኩራት የሆነ የቀጣይ ትውልድ የአየር የበላይነትን የሚያረጋግጥ ተዋጊ ጀት ለማዘጋጀትና ለማዳበር ብሎም ለማምረት ወሰነ። እንደ አውሮፓውያን አቆጣጠር በ2011 የቱርክ የመከላከያ ኢንዱስትሪዎች ንዑስ ሴክሬታሪያት አሁን የመከላከያ ኢንዱስትሪዎች ፕሬዝዳንት የቱርክ ጦር ኃይሎች ግዢ ኤጀንሲ የመሰረታዊ ችሎታዎችን ጽንሰ ሀሳብ ለማዳበር ከTAI ጋር ስምምነት ተፈራርመዋል። TAI እና ቱሳስ ኢንጂን ኢንዱስትሪስ የተዋጊ ጀቱን ዲዛይን ለመስራት የመግባባትና የእድገት ሂደቶችን ይመራሉ። ጥናቶቹ የትኛዎቹ መካኒካልና ኤሌክትሮኒክስ ስርዓቶች ስራ ላይ እንደሚውሉና እንደሚካተቱ እንዲሁም በወታደራዊ አቪዬሽን ውስጥ ስላሉት እድሎችና ተግዳሮቶች በመመርመር የተዋጊውን ወጪ ያሳያሉ። በቱርክ ኤሮስፔስ ኢንዱስትሪዎች ለሚከናወነው የሁለት ዓመት የጽንሰ ሀሳብ ደረጃ ከ20 ሚሊዮን ዶላር ጋር የሚመጣጠን የገንዘብ ድጋፍም ተመድቧል። የTAI ባለስልጣን የጽንሰ ሀሳብ ዲዛይን ምዕራፍ በ2013 መገባደጃ ላይ መጠናቀቅ እንዳለበት ገልጸው ነበር። ቱርኪ ያለባትን ክፍተት በዚህ የመጪው ዘመን በተባለ ጀት ስትሞላ በምድርም በሰማይም ልዩ ብቃት ያላት ለመሆን ትችላለች። ሌላኛው ቱርክን ከሀያላኑ ተርታ የሚመድባት አዲስ የገነባችው የሚሳኤል መከላከያ ሲስተሟ ነው። ሲፐር የተሰኘ ከፍተኛ ከፍታ ያለው ረዥም ርቀትን የሚሸፍን የአየር መከላከያ ሚሳኤል ስርዓት እየገነባች ነው። ፕሮጀክቱ የተጀመረው በቱርክ አሴልሳን ሮኬትሳን እና በቱርክ የሳይንስና ቴክኖሎጂ ጥናትና ምርምር ካውንስል ነው። ሪፖርቶች እንደሚያመላክቱት ሀገሪቱ የሚሳኤል መከላከያ ስርዓቱን በሙከራ ተኩሰዋለች ይላሉ። የቱርክ የመከላከያ ኢንዱስትሪዎች ፕሬዝዳንት ኢስማኤል ዴሚር በበኩላቸው ሀገሪቱ የእኛንም የረጅም ርቀትና ባለብዙ ሽፋን ብሔራዊ የአየር መከላከያ ስርዓታችንን ሲፐር ሌላ ደረጃ በተሳካ ሁኔታ አጠናቃለች ብለዋል። ሚሳኤሉ በሚቀጥለው ዓመት ወደ ቱርክ ወታደራዊ አገልግሎት ሊገባ ይችላል። ከሩሲያ S-400 ሚሳኤል መከላከያ ስርዓት ጋር ተቀናቃኝ ሆኖ ይታያል ተብሏል። ራዳርና ኢሜጂንግ ኢንፍራሬድ ፈላጊ ያለው ብሎም ባለ ሁለት ፐልስ ሞተር ሳይኖረው አይቀርም የሚል መላምትም የሚሰነዝሩ አሉ። በሚስጥር የተያዘ ነውና ውድ ቤተሰቦቻችን የዛሬው መሰናዷችን ይህን ይመስል ነበር። መሰናዶውን ከወደዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን ሰብስክራይብ ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።